أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. بسم الله القائل: شهد الله أنه لا إله إلا هو، ملائكته وأولو العلم قائما بالقسط، لا إله إلا هو العزيز الحكيم. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وقرة أعيننا محمد بن عبد الله صلوات ربي وتسليماته عليه، وعلى آله الطاهرين الطيبين والأنصار على نهجهم إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ودي تملكاتو تشاتشن يه يلوت بزو يتسنيو بروغراماتشنو زاريم أمسنيو كفرلاي يلوت بزو بروغراماتشن يزن دتنا مدون يوم دكتور سمار تكلي ونمي من جنر بن ملك عبدو ازيو نغني علن إن شاء الله كازي بمكتل بروغراماتشن ناستوبك أتشو علن بروغراماتشن زاريم يهنو راسل مابكات راسل ما صدق التمكين كنبرو بنتي قروش سلاكن تلاك سويت سلام هوني ياورانا هنا راسن ماك عادي نيبالو نجر ماشي بول لاشن مست يالو نتان تاديا ماشي نو راساتشن من نابكاو انديت سنو راساتشن من نابكاو راساتشن سن نابكاو نكتلاتشي ميجا بومن قروش من دناتشو عند سو راسون ابكا سنن بمن زرفوش لينو راسون سيابكا راسون ابكتوال يميفل لك بدر رجال يرسول بلن من نجاكا من نتشلو زاري ان شاء الله ين النابزي زوري ميجا بروجراموشن በጋራ እየተወያየንም እናሳልፍ ይሆናል ወንድም ብልመልክ ወንድና መጣ ተነበኝ بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم صلى الله عليه وسلم እንግዲህ ባለፉት ጊዜያቶች ስለ ችግሮቻችን በሰፊ አውርተናል ከግላዊ ችግሮቻችን ጋር سنነሳ አምሯዊ ወይም ያስተሳሰብ ችግሮች መንፈሳዊ ችግሮች ባህላዊና አካባቢው ችግሮች ይያን ለችግራችን ምክንያት ስለሆኑ ነገሮችና ስለ ችግሮቻችን በሰፊው سنናወራን ይቆየኑ ዛሬ እንዳልከው ራስን ስለማብቃት ደሞ አንድ ስቴፕ ወደፊት ሄደን ራስን ስለማብቃት ነው ያወራን ያለነው እንግዲህ የሰው ልጅ ራሱን በማብቃት ሂደት ውስጥ መንፈሳዊ ራስን የማብቃት ሂደትና አእምሯዊ እንዲሁም ማህበራዊ ህይወት ውስጥ ራስን የማብቃት የሆኑ ሶስት መሰረታዊ ነገሮች ያስፈልጉታል ምናልባትም እናነሳቸው ነጥቦች ዛሬ አእምሮአዊ ብቃትና መንፈሳዊ ብቃት ጋር ይገናኛሉ። አላህ Subhanahu Wa Ta'ala ቁርአን ላይ ስለ ሰው ልጅ እድገት ሲያወራ ሁለቱን ነገሮች አንድ ላይ አጣብሯቸዋል። አያይዞን ያነሳቸው الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والارض ربنا ما خلقت هذا باطلا سبحانك فقنا عذاب النار الى እነዚያ ቁጭ ብለውም ቆመውም ተኝተውም ጌታቸውም ያስታውሱ ይልና መንፈሳዊ ኮርነራችንን ይነካዋል ከዛም ይተፈከሩና في خلق السماوات والارض እነዚያ ስለ ሰማይና ስለ ምድራት አፈጣጠር የሚያስቡት የሚያሰላስሉት ስለ ነገራቶች ምንነት ለመረዳት አእምሯቸውን ስራ ላይ የሚያውሉት ብሎ አእምሯዊ ብቃትና መንፈሳዊ ብቃት ማይነጣጠሉ ነገሮች መሆኑን ያሳየናል በሌላም የቁርአን አያ አላህ Subhanahu Wa Ta'ala والشمس والقمر بحسبان والنجم والشجر والنجم والشجر يسجدان لنا صحينا جرقا بحسبان بحسابنا بمحسب بمثلثل غير يغنياچوال والنجم والشجر يسجدان كواكبتننا دمو زافوچن دمو لغيتاچن لغيتاچو كماغوبدر كمسجد غير يغنياچوال ይሄ ከሰው ልጅ አልፎ ከሰው ልጅ ውጪ ያሉ ፍጡራን እንግዲህ አሁን ፀሐይ ጨረቃ ከዋክብት ዛፎች እነዚህ ሁሉ የተሳተፉበት እና ይሄ ጉዳይ ከነዚህም በአጠቃላይ ፍጡር ከመባለው ነገር ጋር የተገናኘ መሆኑን የሚያሳየን ነውና በሰው ልጅ ህይወት ውስጥ መንፈሳዊ ብቃትና አእምሯዊ ብቃት የሚባሉ ነገሮች ለአንድ ሙስሊም ግለሰብ ዱንያዊም ሆነ አኺራዊ ደስታ ለማግኘትና የጌታውን ፊት የጌታውን ደስታ ለማግኘት የሚያስፈልጉት መሰረታዊ ነገሮች ስለሆኑ ከዛ ፊት ወንድምን ማይኮን ተመካካቾቻችንም ይሄ ነገር በደንብ ግልጽ ይሆንላችሁ ዘንዳ የምንነጋገረው ራስን ማብቃት ስለሚባል ርዕስ ነውና ምን እንደሆነ ራስን ማብቃት እንዴ ምን ማለት ፈልገን ነው ስለምን ያወራን ያለነው ራስን ማብቃት ከትርጓሜው በነሳ መልካም ነው ራስን ማብቃት ማለት አንድ ሰው በራሱ ስለራሱ ባለው አመለካከት ስለራሱ ባለው አስተሳሰብ እና እሱ ዘንድ ባሉ ክህሎቶች ኮንፊደንስ ነው የመጀመሪያው መገለጫ ይሄ ነው ራሱ ዘንድ ባሉ አለኝ በሚላቸው ነገሮች መብቃት ሲሰማው ወይም ማበርከት የሚችልበት ደረጃ ላይ መድረስ ይችላልው ሲ ከዛ በተጨማሪ ከሱ ጋር ተያያዥነት ያላቸው ቤተሰባዊ ግለሰባዊ ቤተሰባዊ ማህበረሰባዊ አካባቢያዊ ህይወቶች ባለው ብቃት መሰረት መቆጣጠር ሲጀምር
ከዛ በተጨማሪ ደግሞ እነዚህን ሁሉ ነገሮች በዙሪያው ያሉ ነገሮችን ደግሞ ከነሱ የሚገባው ነገር ሲቀበልና እሱ ደግሞ ለነሱ የሚገባቸው ነገር በሚገባ መስጠት ይጀምር ይሄ ሰው ኢምፓወርድ ነው ማለት እንጀምራለን ራሱን ማብቃት ደረጃ ላይ ደርሷል የሚል እንጀምራለን በትርጉም ደረጃ እንግዲህ ራስን ማብቃት የምንለው ሶስት ነገሮች ውስጥ ያሉ ናቸው ማለት ነው የመጀመሪያው በራስ ውስጣችን ባለው ማንነት ማመን መቀበል እንችላለን የሚል ስሜት ውስጣችን ማሳደግ ክህሎቱ ማለት ነው ከዛ በመቀጠል ይሄ ክህሎት ደግሞ ውስጣዊውና ውጫዊውን ህይወት መቆጣጠር ሲጀምር ልጽማርም ኤክስተርናል ካንተም ውጫዊ ያሉ ኢንፍሉዌንሶች ተጽዕኖዎችን መቆጣጠር ሲጀምር ስሜቴን መቆጣጠር ሲጀምር አእምሮውም ውስጥ የሚመጡ ልቦለዶችን መቆጣጠር ሲጀምር ከዛ በተጨማሪ ከአካባቢው የሚመጣው ኢንፍሉዌንስ መቆጣጠር ሲጀምር ይህ ኮንትሮል ይባላል የመጀመሪያው ኮንፊደንስ ይሉታል ሁለተኛው ኮንትሮል ይባላል ሶስተኛው እነዚህ ሁለቱ ነገሮች ተጣምረው ለማህበረሰቡ የሆነ ነገር ማበርከት ሲጀምር ሰው ይሆንና እሱ ደግሞ ከማህበረሰቡ የሚገባውን ነገር ከአካባቢው የሚገባውን ነገር በአክባቡ መቀበል ሲጀምር ይሄኔ ራስን ማብቃት ደረጃ ተሟርቷል እንላለን ማለት ነው። በትርጉም ደረጃ እንዲህ ማለት ነው የስነቦና ባለሙያዎች የሚያስቀምጡት ኢምፓወርመንት የሚለውን ማለት ነው። የተለያዩ ጥናት መጻሕፍቶችንም በአጠቃላይ በዳስስ የምታገኙት ትርጉም ከነዚህ ሶስት ነገሮች ጋር የተያያዘ ሆኖ ነው የምትመለከቱት ኢምፓወርመንት የምንለውን ማለት ነው። ከዛ በመቀጠል ስለ ኢምፓወርመንት ስናወራ እንግዲህ አሁን ከተነሳንበት ትርጓሜ ተነሳ የመጀመሪያው በራስ የሚባል ነገር አለ ራስ ላይ ያለ ኢሜጅ ስለራስ ያመለ ያለ አመለካከት በራስ የሚኖር ክህሎቶች በቂ መሆናቸው መገንዘብና በእነሱ መተማመን መቻል ምንለው ለዚህ ሁለት ነገሮች የግድ ናቸው አሁን ያነሳቸው ነገሮች ማለት ነው የመጀመሪያው አእምሮአዊ ብቃት የግድ ነው አእምሮአዊ ብቃት የግድ ነው ሁለተኛው መንፈሳዊ ብቃት የግድ ነው እንዘማርለ ራስ ስለራስ የሚኖር ምልከታ የመጀመሪያው እውቀት ነው በኋላ ላይ የምንመጣበት እውቀት ምንድነው እናምስልል ምናወራው ይሆናል ዋላ ኩል ያህል ግን የመጀመሪያው እውቀት ነው ሁለተኛው መንፈሳዊ ብቃት ነው እነዚህ ሁለቱ ሲሟሉ ስለራስ ያለ ብቃትና ክህሎት የበለጠ ደረጃ ላይ ደረሰን እንላለን ከዛ በመቀጠል በሶስተኛ ደረጃ ደግሞ የምናነሳው ከአእምሮአዊ ከመንፈሳዊ ብቃት በኋላ ደግሞ የምናነሳው ማህበረሰባዊና ኢኮኖሚያዊ ብቃት ምንለው ነው ይሄ ደግሞ በቀጥታ የሚያያዘው ምንድነው አከባቢ በዙሪያ ያሉትን ነገሮች ከመቆጣጠር እነሱ አንተ ላይ የሚያሳድሩትን ጫና ከመገደብና ከዛ በተጨማሪ አንተ ልስጥ የምትችለውን ነገር ከመመልከት አንፃር ማህበረሰብ ያለበትን ደረጃ የሚገባ ማወቅ አለበት በኢኮኖሚያዊ ደረጃ ደግሞ ያለህ ደረጃ ማብቃት መቻል አለበት እነዚህ ሶስት ነገሮችን ነው በራስን ማብቃት በሚባለው ዘርፍ ላይ ተመልካቾቻችን ከዚህ በኋላ በሚኖሩን አራት ተከታታይ ክፍሎች የምንዳስሰው ማለት ነው ያው እንግዲህ በዚህ ራስን የማብቃት ሂደት ውስጥ አንድ ግለሰብ ምሳሌው ለምሳሌ ከዚህ በፊት ያነሳናቸው ምሳሌዎች አሉ። ባህር ላይ ሲሄድ አንድ ማዕበል ያለው ትልቅ ንፋስና ማዕበል የሚያናውጠው የሆነ ባህር ላይ በጀልባ በሚያደርገው ጉዞ የሰው ልጅ ሁለት ስራ ይጠበቅበታል። አንደኛው ስራ ባህሩ ማዕበሉ እንዳይጠለው እንዳይገለበጠው ጀልባውን እንዳያፈረካክስበት ጥንቃቄ ማድረግና ሬዚስት ማድረግ ነው። ሁለተኛው ደግሞ ወደሚፈልገው አቅጣጫ በሚፈልገው ፍጥነት መሄድ መቻል ነው። ስለዚህ ይሄንን ለማድረግ የሰው ልጅ መንፈሳዊም አእምሮአዊም ማህበረሰባዊም ኢኮኖሚያዊም ብቃቶች ያስፈልጉታል ብለን ነው እንግዲህ ራስን ስለማብቃት ስናወራ ይሄንን መሰረት ይዘን ነው እየተነሳን ያለነው። ዋና ዋናቹ ነገሮች እነዚህ ናቸው። የሰው ልጅ አንድ ሙስሊም ትክክለኛ ሙስሊም ግለሰብ ሆኗል ተብሎ ሊጠራ የሚችለው ወይም አላህ የሚፈልገው የሱ ባሪያ እንዲሆን ከተፈለገ በእነዚህ ሂደቶች ራሱን ማብቃት ይጠበቅበታል ማለት ነው። ስለዚህ ምናልባትኛ ራሳችን ባህሩ ማበሉ እንዳይጠለን መቆጣጣራችን ብቻ በራሱ በቂ አይደለም ማለት ነው። በቂ አይደለም። ሌላ አንድ ተጨማሪ ነገር ያስፈልገናል። በመንፈልገው ፍጥነትና ወደምንፈልገው አቅጣጫ የመሄድ የመቻል አቅምም ያስፈልገናል። ስለዚህ ይሄ ራሱ ይሄን ሲምቦል ሊገልጸው ይችላል ራስን ማብቃት የሚለውን ሲምቦል ሊገልጸው ይችላል። እኔ እንደ ሂደት ወይም እንደ ኦርደር ከአምራዊ ብቃት ተነስተን የሰውን መንፈሳዊ ብቃት አምራዊ ብቃት ምን መምሰል አለበት አምራዊ ብቃት ላይ ሰውየው ለመدرس ስለ አምራዊ ብቃትን የሚያመጣ ዕውቀት የሚባለው ነገር እንዴት ነው ዕውቀትን የሚመለከተው ዕውቀት ምንድነው ዕውቀት ባህሪው ምንድነው ዕውቀትን ለምንድነው የምንፈልገው እንዴት ነው የምንጠቀምበት እውቀትንስ እንዴት መሰብሰብ እንችላለን አእምሯችንን ብቁ ሊያደርግ የሚችል እውቀትንስ በምን መንገድ ማግኘት እንችላለን የሚሉ ነገሮችን እንግዲህ ከቁርአን ከሱና ከታሪክ ያነሳ ምን ነጋገራቸው ብዙ ነገሮች ይኖራሉ። ለዚህ መነሻችን የሚሆነው የነቢያችን ሰለላሁ ዐለይሂ ወሰለም የታሪክ ሂደት ነው።
النبياتين صلى الله عليه وسلم يتاريخ هيدت يجمر ربتني القرآن عنك كلاتنا من نوقعه الله علمني كفت ربتني القرآن عنك يهونه الله عز وجل يسوي لي جمر فت ربسا يمجمر عقنيه النتم ديوني على الرقو كوكت قارانا ببرا يا بحال علي من المتعبت هنا الله وعلم آدم الأسماء يعني إنن آدم يبالون سو كسر ماو قارانا يقنانيو يمجمر يسوي لي تفتر هيدت يتقنانيو كوكت قارانا كتابه مكتل يمياتنا صلى الله عليه وسلم ይህንን ሲራ ታሪካቸውን በመናነብበት ሰዓት ነው የምናገኘው ነቢያችን ሰለላሁ ዐለይሂ ወሰለም አላህ ወዐዘ ወጀል በመፈልግ ሂደት ላይ አላህ ወደሳችን ይፈልገው መልእክት ሲያወርድላቸው اقرأ بسم ربك الذي خلق ሁሉን ይጀምራል የመጀመሪያው ቁርአን አንቀጽ አንብብ ከሚል ነገር ጋር ነው የተገናኘው ከዛ በኋላ የመጣው ቁርአን አንቀጾች ናቸው ለነቢያችን ሰለላሁ ዐለይሂ ወሰለም በህይወታቸው ውስጥ የመንፈሳዊ ጽናት ተዝኪያ ነፍስን ማጥራት ነፍስን ማጎልበት የሚባሉት ነገሮች ይዞላቸው የመጣው ይህን እንደምሳሌ እናምጣው የመጀመሪያው ነብያችን ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል ከራዩ ጋር ያገናኛቸው እቅራ አንብብ ቢለው አንብብ በቀጥታ ትርጉሙ ግንኙነቱ ከአምሮ ጋር ነው ከእውቀት ጋር ነው ምንም እንኳን ያ የእውቀት ውጤት መንፈስንም እውቀትንም ማን ነው ኢኮኖሚንም ማህበረሰባዊ ህይወትንም የሚያክም ቢሆንም ነገር ግን የመጀመሪያ መነሻው ግንኙነቱ ከአምሮ ጋር ነው ከዛ ነው መቀጠል የመጡትን የቁርአን አንቀጾች ደግሞ እስቲ ብለን እናስተውላቸው ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ነሳቸው በተገለጸላቸው ወቅት ማለት ነው ያ መሐመድ ሲላቸው በጣም ደነገጡ ጅብሪል ዐለይሂ ሰላም ከአንነሁ በሰማይና በምድር መካከለ ያለው ነገር መውጥቶት ነበርና ነብይ ወደ ኸዲጃ ቤት መሮጥ ጀመሩ ነፈችን ኸዲጃ ቤት በደረሱ ሰዓት ነብያችን ሰለላሁ ዐለይሂ ወሰለም ዘሚሉኒ ሸፍኝ ያሉ ነገር ግን ከዚህ መሸፈኛ ተገልጠህ መውጣት እንዴት ትችላለህ እንዴት ወደሚቀጥለው ዓለም መሸጋገር ትችላለህ አላህ ከጥቂት ጊዜያቶች በኋላ መልሰጠ ያ አዩሃል ሙዘሚ አንተ ተከናናቢ ነብይ ሆይ ካላቸው በኋላ የሰጣቸው መልስ ምንድን ነበር የሚለውን እስቲ እንመልከት መንፈሳዊ ጉልበት ነበር ቁም ሌይለ ኢላ ቀሊላ ንስፈው አው ንቁስ ሚንሁ ቀሊላ አው ዚድ አለይሂ ወረቲል ቁርአነ ተርቲላ ወደ ቂያማ ሌይል ገባ እርሱን ወደ ማምለክ መንፈሳዊ ጽናትን ወደሚያሳድሩ ነገሮች ቁርአንን ማንበብ የመሳሰሉ ነገሮች እዚህ የመጀመሪያው እይታ የቁርአንን ሂደትን ብንመለከተው የመጀመሪያው የሚጀምረው ከኢንተሌክቹዋል ግንባታ ነው አእምሯዊ ግንባታ ከምንለው ራስን ማብቃት ከምትለው ሂደት ነው ቀጥሎ የሚመጣው መንፈሳዊ ጉልበት ነው ነገር ግን ሁለቱ ተነጣጥለው መሄድ የሚችሉ አይደሉም ይሄንን ደግሞ በሚቀጥለው የቁርአን አንቀጽ ላይ አላህ አንድ ላይ ያገናኘው ያ አዩሃል ሙደፍር قم فانذر وربك فكبر وثيابك فطهر والرجز فاحجر ولا تمنن تستكثر يا نبياتنا صلى الله عليه وسلم يوقت قلبتي مين تبارك باتشو بوتاوچ لاي وثيابك فطهر والرجز فاحجر لاي عملتو قلبتو كذاس كذا فيت يالو غني هي منفساوي بقاتاچو منابل قم فانذر وربك فكبر جيتانا اطرا تكبير ادرك نصوحال اي كمنفساوي قلبت غار يتجنانيو نغروش ناتشو امروا يوقتن يفلغو ይዞ የመጡትን ነገር በግድ ማስተራለፍ አስፈልጋይ ስለነበር የውቀት መዋጃ አይጠይቅ ነበር የውቀት ኮንፍሮንቴሽን ማለት ነው ይዞ የመጡት ነገር በውቀት የሚመለስ ነገር ነው ይሄንን በመንገለጠላቸው ወሮጃ ፈህጆር የሚለው ላይ ማለት ነው የመጣው ነገር በሙሉ የመግፋት ሂደት ላይ ማለት ነውና ሁለቱ ተነጣጥለው ባይሄዱ የመምጣት ሂደታቸው ከኢንተሌክቹዋል ወደ መንፈሳዊ ግንባታ ነው የሚሄደውና እኛም ፕሮግራማችን በዚህ መሰረት የምንቃኘው ይሆናል ኢንሻአላህ ምናወራው ስለ ኢንተሌክቹዋል ግንባታ ይሆናል ማለት ተቃውሞ ባላብኝ ያ እንግዲህ ቀደም እንዳነሳው አላህ Subhanahu Wa Ta'ala የመጀመሪያው መለኮታዊ ራእይ ለመልእክተኛው ሲያወርድላቸው የነበረው ድባብ ራሱ ነገሩን ከማግዘፍ ጋር እጅግ የተገናኘ ነው መልእክተኛው ጅብሪል አለይሂ ሰላም ወርዶ ሲይዛቸው ጨምቆ ነበር ያዛቸው ይሄ የሚያሳየው ጉዳዩ ቀላል ነገር አይደለም ጉዳዩ ከበድ ያለ ነው ስለዚህ ምናወራው ምንድነው እንስ ያለነው አእምሮአዊ ብቃት ቀደም ካልናቸው ይብቃት ሂደቶች ውስጥ የመጀመሪያው ብለን ያነሳን ያለነው ከመንፈሳዊ ከማህበረሰባዊ ከኢኮኖሚያዊ ያን ካወራናቸው እንግዲህ ስሜታዊ ኢንተሊጀንስ የሚባል አለ እሱም እዛ ውስጥ የሚገባ ነው አእምሮአዊ ብቃት የሚባለው ነገር ትልቅ ኢሹ ነው ሊካበድ የሚገባ ኢሹ ነው ሲል ጅብሪል አለይሂ ሰላም መልእክተኛውን ጨምቆ ያዛቸው ላባቸው እስኪመጣ መተንፈስ እስኪያስቸግራቸው ድረስ ማለት ነው ይቅራ ቢስሚ ረብከ الذي خلق خلق الانسان من علق እዚህ ውስጥ እንኳን ምንድነው ምንመለከተው አእምሮአዊ ብቃት በራሱ በፈጣሪያችን ቸርነት ውስጥ የተጠቃለለ ነው ስለዚህ ለዚህ ነው አእምሮአዊ ብቃትና መንፈሳዊ ብቃትን ለይተን አናያቸው አንድኛው መብቃት ሌላኛው ላይ ተጽዕኖ ያሳድራል ሌላኛው ሌላኛውን ተጽዕኖ ያሳድራል ይያነ ነው ለ
መንገዶቹን እና ሂደቶቹን በአግባቡ ማስቀመጥ እንድንችል ግን አእምሮአዊ ብቃት ብለን ለብቻ ማየት አስፈልገን መንፈሳዊ ብቃት ብለን ለብቻ ማየት አስፈልገን ስሜታዊ ማህበረሰባዊ ኢኮኖሚያዊ ያን ማየት አስፈልገን ማለት ነው ለየብቻ ወደ አእምሮአዊ ብቃቱ ስንመጣ አላህ ኢቅራ ቢስሚ ረቢከል ለዚ ኸለቅ አንብብ ይላቸዋል የአንብብ ትእዛዝ እንግዲህ ሁለንተናዊ ከሆነ ንባብ ጋር ነው የተገናኘው ለዚህ ማረጋገጫው መልእክተኛው በፊደላት የተዋቀሩ ጽሑፎችን በወቅቱ ማንበብ እንደማይችሉ ፈጣሪያችን አላህ ያቀዋል ግን አእምሮህ ልቦናህን ለውቀት ክፍት አድርግ አእምሮህን ለማሰራት ክፍት አድርግ ይሄን ማረግ የምትችለው መጀመሪያ በዙሪያ ያሉ ነገራቶችን በአግባቡ ማየትና ማስተንተን ስትችል ነው ይያላቸው ነው اقرأ بسم ربك الذي خلق ከሱ ስሞች የፈጠረው እዚህ ጋር የመረጠው አላህ Subhanahu Ta'ala ፈጠረ የሚፈጥረው የሚለውን ስሙን ነው ከባህሪያቶቹ የመረጠው بسم ربك الذي خلق የፈጠረ ይሆነው ስለዚህ እኛ ምን ፈልገው ዕውቀት ራሱ ምንጩ አላህ መሆኑን የነገረን ነው ምንጩ አላህ መሆኑን የነገረን ነው اقرأ وربك الأكرم الذي علم بالقلم ቸር በሆነው ጌታ ስም አንብብ እኛ ዕውቀትን ከፈለግን እሱ ከቸርነቱ አያልቅበትም ይሰጠናል ያሳውቀናል አእምሮአዊ ማብቃት ሂደትን ከጀመርን ፈጣሪያችን አላህ ይሰስተን ሁሉ ነገር ክፍት ነው ምድርም ሰማያትም መጻፍቶቹም በረከቶቹ ያሉ ነገሮችን አውቀን ለመረዳት ሁሉ ነገር ለኛ ምቹ አድርጎልናል ቸርነት የሚባለውን ባህሪውን አንጸባርቆልናል እዚህ ጋር ማለት ነው ስለዚህ መንገዱ ምን ያክል ክፍት እንደሆነ ፈጣሪያችን ገና ከመሰረቱ ሲያሳውቀን ማለት ነው خلق الانسان من علق ملال سوچن كرگادم يهون يفطرو جيتا يلا ايهي انغدي يسو لج كرگادم تشاغاغرو ماوق ودميچل درجه تشاغر عند النجر ماوق ماستنتن ماسب ودميچل بد درجه درس تشاغغره معناتن ايهي كبرون ياساينال كبرون ياسا كزي يسو لج راسو بهيدت بلوط ودزي درجه متوال معناتن ايهي معنات ماننيوم نجر لي يسو لج ካለበት ደረጃ ክብሩ እየጨመረ እየተለወጠ አሁንም ይቀጥላል ማለት ነው አሁንም ይቀጥላል ማለት ነውና አእምሮአዊ ብቃት ላይ እስላም ያስቀመጠው ፍልስፍና ገና ከመሰረቱ ነገራቶችን ከቸርነት ጋር እድገቱ ማያቆም መሆኑን ከመግለጽ ጋር የውቀት ምንጭ እሱ ከመሆኑ ጋር ፍልስፍናውን ያገናኝልናል ማለት ነው እቺኛው ነጥብ እንደመነሻ ያያዛትና ወደ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣ ይሆናል እየተነጋገርን የነበርነው የአእምሮአዊ ብቃትን ወይም የአእምሮአዊ ብቃትን በመጠቀም ራስን የማብቃት ሂደት ምን መምሰል አለበት ነው ዕውቀት የምንለው ምንጩ ከአላህ ነው ከዛ በተጨማሪ ደግሞ ዕውቀት መጀመሪያውንም የተያዘው ከቸርነት አላሁ አዘ ወጀል እርሱ የፈጠረን መሆኑን ከመግለጽ ጋር ነው ካፍታ ቆይታ በኋላ ተመልሰን እንመጣለን እርቃችኋት ይሉ الرحيم ود تبركاتوቻችን በዲጋም የተመለሰን መተናል ይህ የላውት ጉዞ የተሰኘው የናንተ ፕሮግራም ነው እንደተለመደው እኔም ዶክተር ሰማር ተክሌና ብልመሊክ ይተያየን ያለንበት ርዕስ አእምሮአዊ ብቃትን ማሳደግ የሚባለው ነጥብ ምንድነው? ዕውቀት ምንድነው? አእምሮአዊ ብቃትን ማሳደግ የመጀመሪያ ግንኙነቱ ከዕውቀት ጋር ነው። ዕውቀት የሚባለው ነገር ደግሞ አላሁ አዘ ወጀል ከራሱ ያመጣው ምንድነው የሚለው ነው። ዕውቀት ይህ ፍጥረት ዓለም የተፈጠረለት የፍጥረት ዓለም የመጀመሪያ ግኝቱ የተገናኘበት ቦታ ነው ተጨማሪ ነገር አይደለም አንዳንድ ሰዎች አንዳንድ ሰዎችን አዋቂ ይሏቸዋል አንዳንድ ሰዎችን የማያውቁ ይሏቸዋል ይህ በርግጥ አላህ ዘንድ ቦታው እጅግ በጣም ከባድ ነው በኋላ ላይ የዕውቀትን ደረጃ በሚገባ እንዴት ነው ቁርአን የተነተነው የሚለውን መጣበታለሁ ነገር ግን ከዛ በፊት ልናውቀው የሚገባው ነገር ዕውቀት የጀመረው ከአላህ ዘንድ ነው ፍጥረት ዓለሙ በተገኘ ሰዓት አላህ የፍጥረት ዓለም ከማስገኘቱ በፊት የምናውቀው ከመላእክቶቹ ጋር ያደረገው ውይይት ነገር ነበር። ይህ ውይይት በመጨረሻ የሚዘጋው ወአለመ አደመን አስማአ በሚል ነው። ለአደም ለተፈጠረው አደም አለይሂ ሰላም ለአባታችን አደም አለይሂ ሰላም ማለት ነው አላህ አዘ ወጀል አሳወቀው በሚል የተዘጋው ስምን አሳወቀው። ስለዚህ ዕውቀት የፍጥረት ዓለሙ የመግቢያ በር ነው ማለት ነው። የመጀመሪያው ነገር ሁለተኛው እዚሁ ጋር አላህ አያይዞ የሚጠቅሰው ነገር ከመላእክቶች ጋር በነበረው ውይይት አስተውለህ ከሆነ
وإذ قال ربك للملائكة إني جاعل في الأرض خليفة للآخر القول كتناقر وعلى الناس من يلو قال إيه إذن الفتور إيه سولي جميل بال مدر لاي فساد نمي عمتا دمنا نمي عفاسل إني تاسكين يالا مجرى شرع الله إيه كريه هنا نولي نقرأ شوان الناس ما تفاتشوا من دنمر قالوا لا علم لنا إلا ما علمتنا لا علم لنا إلا ما علمتنا أو كذبي بال نقر يلا نملنيا أنت يا صاحب وكل نجار بيهم نجيبه مالك بقلت قام قاسي نجارو ثم ملكك تعالى يا مالك لو كنت ميبان نجار بعدك عليه من شو ما نزلني علو الله زين الله زيني علو سنتي يا وراني علو إيه أنت ليكشوال يا يا أمره ما صدق أمره بقعتن ما بلتسق ما بقعت ميبان نجار سنة هرا لو كنت ميبان نجار من شو راسك الله مول مجمع على النجار زي الجبال بوثاو الجيك بتاع ميلاك بوثانو ميلون مالتنا كذا هم كتر القرآن يهمل أوقات يتسد أكثر صوّج لهم من النبي مسلم بمية جرم درجة ويتئين يسكن الله يمجمع روك النبي ثنا جاكرنا يا نبي أجنان صلى الله عليه وسلم يدعوا هيوت عم بمية القرآن أجمعه أنت نقدم ستار شو ما أنا بقاري أهون بديجاني عم بالي على الله ميلوتا ساتشو ممكن هاتشو أوقات ميبالونا جرب بمامب بمتع يهونوا نجارو تشم بمالف ميجيني نجار السبعون نقول جن يا أوقات يا مجمع يا وبري على شون من دنا لبونا المكفتنا من مركة متشلون نقدر لما مركة ندتشل عينه هنا جوروانه ما ناتشون معك راتو جن زكي جو ما درجناه راجن زكي جو درجية على شون يهمني لي زكي جيت مدرك كتر رسوب هالعجب ورنيك أتلو درجات جن ليش قدر الله يعزك تتشون قرآن لي الله أوقات الناس كم تبتين درجات جستين مركة يا مجمع الله اقرا بميل جمره عند تنكر كذاكن سلاو كت بميل نغرو نغروش بمولو الله ما لباتشو كلاتشو مناو بالقران انقص نون والقلم وما يسطر ما انت بنعمه ربك بمجنون ايه راسو علاقه وطا ميغرمو نون يلا بفيدلو الله يمار يالو نون والقلم كذا فيدلن بمنصببات بقلم يمرال الله وما يسطرون النذيف لنا قلم تقنا يسترغو ميصافو بالدرسان دمو الله يملال ሁለተኛው ነገር ዕቀት ምንለው الله يمالበት ጉዳይ ነው ማለት ነው ለተመካቶቻችን እንግዲህ ይሄ የሚያሳየው الله سبحانه وتعالى ለዕቀት የሰጠውን ትልቅ ደረጃ ነው መጀመሪያ እኛ ማወቅ ያለብን ስለ ዕቀት ስለ አምራዊ ግንባታ ስናስም ማወቅ ያለብን ሁላችንም سنፈጠር ምንም ሳናቅ መፈጠራችን መሆኑን ነው هو الذي اخرجكم من بطون امهاتكم لا تعلمون شيئا وجعل لكم السمع والبصر والفؤاد لعلكم تشكرون لنا القران يا كجيتا كناتاچو ما حصن ياوطاچو منم ما تاكو هوناچو كناتاچو ما حصن ياوطاچو كذا بهالا مسمي ادرجلاچو مملكچا ادرجلاچو لبونان ادرجلاچو متاسلاسدوبت من تادرغو زند تامسغنو زند سي لزي القران انقص لي سلاوقت سناسب ሁለት መሰረታዊ ነገሮችን እናያለ የመጀመሪያው የውቀት ምንጩ አላህ መሆኑ ሁለተኛ የሰው ልጅ ሲፈጠር ሁሉም ማያቆ ነው የተፈጠረ መሆኑ ካለማወቅ ወደ ማወቅ የሚሸጋገር ፍጡር መሆኑ አላህ Subhanahu Wa Ta'ala መርጦ ለራሱ ውቀት የሚኖራቸው ማይኖራቸው ብሎ የለያቸው ፍጡራን የሉትም የሰው ልጆቹን ሁሉ ፈጠረና ለሁላችሁም እንድሉን ሰጥቻችኋለሁ ወደ ውቀት ጉዳና ጉዞ አድርጉ ሚል መሆኑን ነው የሚያሳየው ሁለተኛ ደግሞ ለዓለኩም ተሽክሩን ይለናል የውቀት ማግኛ መንገዶችን አውሮ የውቀት ማግኛ መንገዶች ጆሮን አይንን ልቦናን ሰጥቻችኋለሁ እድሉን ሰጥቻችኋለሁ ቱሎቹንም ሰጥቻችኋለሁ ውቀት መታገኙበት መሳሪያ አብሬ ሰጥቻችኋለሁ ሁላችሁም ግን ስትፈጠሩ ምንም ማለት ማታቁ ነበራችሁ ከናታችሁ ማጽን ስትወጡ ይሄን ግን ምታደርጉት ማታቁ ሆናችሁ ወደ ማወቅ ስትሸጋገሩ ግን አላማ አላችሁ አላማችሁ ለዓለኩም ተሽክሩን እሱን ታመሰግኑ ዘንድ ነው ለአሮጋንስ አይደለም ለመኩራራት አይደለም ሌሎች ለይበላይ ለመሆን አይደለም ፓወር ለመጨበጥ አይደለም የኃይል ባለቤት ለመሆን አይደለም ቀለም ማለት ከዛ በተጻፉት ድርሳናት ማለት በዚህ ነገሮች መማሌ ለውቀት የሰጠውን ከፍተኛ ክብር የሚያሳይ ነገር ነው ይያለ ነው ይሄ ምን ያሳየናል ወደ ውቀት በመታደርጉት ጉዞ መተናነት ያስፈልጋችኋል ሁሉንም ነገር አታቁም ወደ ውቀት በመገቡበት ኑን ስትሉ ራሱ ገና የጀመራችሁበት ፊደል ራሱ ማታቁት ነው ስለዚህ ሁሉን ነገር አታቁም ከኢንተሌክቹዋል ኮሚትመንት በፊት አምራዊ ብቃት ላይ ለመድረስ ከመቁት ኑንን አታቁትም ይለናል ጌታችን አላህ Subhanahu Wa Ta'ala ነብያችንም ይሄንን ማጽነታዋል دعاء
دعاية درقو نبر اللهم إنا نسألك علما نافعا إلال جيتاتشن هويتك أميوكاتن تيكا حلن إيه من دنا مياسا يين أوكات كا جيتاتشن ميسد فقان دهونا نو مياسا يين مالتنو سلزي سل أوكات بمن ناس سببت كيزي أمراج مسلم ميلا لسو ميشنو نقروج سلمن ناس سل أوكات ياسكمت أجو فيلوسوفيوج إيه تاوج يوكات غولوج ويمقبوج يوكات منج الله مهونو يوكات علامة سوما مسكن مهونو هلوم سو سيفتر يعلا هو وقع مهونو هلوم يموك الدلن دالو مياسا يو نقراتو جم موك يتبك بناتا هندو إذا شكار ناكل بتنا الله يهنن يوكات داسسا بقول أنو استكتنو ميامتاو لك نون والقلم وما يسطرن بلو كمال بتبوهالا بكات تتهميرو يميو قطننا يميو قطن سووش ورما وردري جمال بطان بميقر مليدا لو لتاكو ميستو عاكو ريسورس مدك أميا بكل نبر وجعل لكم السمع والبصر والفؤاد لأن أنت كله نقدر تقول الله شو مسمى الله شو ممرك شال الله شو لبوا لبنا وش الله شو بنقدر أشيل لا إن ذي ناتشو ترى اللي كي أوقات طوله شيء من الله شو بحال عليه من داس يهونا على كل هال الله عز وجل يهمن كتنا جرى بحالا بس هي مدك أمنا على مدك أم دجمو قصته الله زند الدق بتأم يلا كنوانا بتشل منا ببرهان مكحكل يلا ركعت بمسرق لنا بمئران متحكل يالا ركعت اندمي داسسنو هل يستوي الذين يعلمون والذين لا يعلمون النزا يميوقو السووج كم ميوقو السووج يستكاكلو نال برقد يستكاكلو ما يستكاكلو بث مكنيات من دنو جيت ست عجوان عاكم الناري سوز تدكمو جيت عجوان لما مسجن بميل علاما يهنن اوقات يفتسا مسووج جيت عجو زنديا اللاتشو وطا كورس لالهنو يهنن المرسول بليلة قرآن هكسو كفطرانا جو كباري وجو مكاكل جيتات جون يبلد امي فروت ورسي امي كربوت مانا مانا جو يم يوقو تصوشنا جو من مالتنو هل يستوي الذين يعلمون والذين لا يعلمون يالبتن من لسا مالتنو نجيا وقو تن يلا وقو تصوش ايستكاكلو لمنو ما يستكاكلو يا وقو تصوش يبلد او دا جيتات جو وليوكا تمجي كربو سلوخ منال بات كذيقار تايزو بزي في القرآن أنكس عليك أدم وقولوا الله سبحانه وتعالى نساتشو أنكسو تشارل النزيا جيت لليتن جيت أشو فيد لفيد قوموا ميادروتن سجود ميادركوت ميقوموت آخران مجون عالم ميفاروت يحذروا الآخرة مجون عالم ميفاروت يلنا قل هل يستوي الذين يعلمون والذين لا يعلمون النزام ميعكوتنا ميعكوت كلنا تشوي لنا بس لمنا أوقات ميبالو نجر ميفلق بات علامة اللوم على ترى أوقات ميبالو نجر راسو سنفلقو راسو أوقات سلهونا سهمنا منفلقو يهونا علامة للناس هكابت يمنفلقو نجر عندهونا نمسخيو إيه تلك تكمل لو بنيه يوتوست مكنياتهم بليلوش بمرابو معلم بليلوش معلم سن الملكات أوقات نميعمل كوسا وتشالو أوقات راسو ميملك بات درجة عليه جرس شلال راسو نشلو جبونو سلمنا أوقات منفلق بات علامة دالينا غرننا اوقات ودزا ميادارس منجد اندهونه ياساينال عند يچاينوچ ابابال الله يبالال سويو بطاطو ليلاون گلسب اچي چرقا تامر موي بلو ود چرقا سياملاكتو طاته بطام امرا ليلو ولتنيو سيف يلالونا واي طببنيو سو ود چرقا سياملاكت كغون يالو بلحاتي گودلو اومت اواتون يادنقال يلالو بلو هو ده چرقا سياملاكت بل هيال هونو دمو بطاطو يمسطال يلالو انا لك اندزي نو من نونو علاماتن يهوقت لك اندزنيا طاطاتن يونه نغير يمملاكت نو سلازي بلهنت سيغودلن يهوقتن علاما سنستو اسلمنا سلوقت ياسكمطاچون فيلسوفيوچ باغبابو سانردا سنقر لك چرقاون تتم بطاطو اندميمسطو گلسف نو من نونو كزي اندنلي ويم يتشاله ايتا اندي نورن እኛም ዛሬ በውይይታችን የውቀትን ፍልስፍና እስልምና እንዴት አስቀምጦታል ነብያችን ሰለላም እንዴት አስቀምጦታል የሚለው ማየት ያስፈልገናል ዘከላ خير ከዚህ የቁርአን አንቀጽ ምን ወስደው አንደኛው ትርጉሙ እውቀት አላማ መኖር አለበት አረተኛ ሙስሊሞች እውቀትን በምን ወስደው ጊዜ አላማ አድርገን ሌላ አላማ መንደርደሪያ የሚሆን መንገድ አድርገን እንጂ በራሱ እውቀት ግብ አይደለም በእስልምና ውስጥ በራሱ እውቀትን ግብ ሆኖ አያውቅም እውቀት የነገሮች መዳረሻ መንገድ ነው አላህን ማወቅ አላህን ወደ ማፍቀር እሱም ለመገዛት ማይደርስ ከሆነ ፋይዳ ቢስ ነው የሚሆነው በርግጥ ከዚህ በመቀጠል አላህን ያወቁ ሰዎች ቁአኑን ተናውን ይቀጥልና ቦታቸውን ያገስፈዋል هل يستوي الذين يعلمون والذين لا يعلمون ነበር ያለው
قل هل يستوي الذين يعلمون والذين لا يعلمون أي استكاكلون لمنهم ما يستكاكلون ولقيت أشياء بلت أقرب وصلهم ما أشوا ولقيت أشياء بلت أقرب وكتر لعلكم تشكرون نونا قيت أشياء بلت أمسك جنالنا درجة أشوا النذي سوتش كمدرة ودرجات النش كفيلة بزو سوتش وكتني مفلجود أم لكن بما فلجيدة لا يهون يجرا ما إنه يزدي مدر أستنابالي يزدي مدر أسترادالي يزدي مدر فتالي يزدي هو نت إياك وش بالبيت ما إنه يميرون نقدر من فلجيدة لا يهون أهون وكتني من التكم ولا زي تون مون إن دالبة الله سينقرا كدم دمك فجيت التكم وكتني القرآن هكذا من السر يا متعلو عليم وجو من يدانو شهد الله أنه لا إله إلا هو شهد الله يمسكرنا تنكال الله بأونات يميجزد بتشنيا أملاك يميلون يمسكرنا تكال يأوكت بالبيتوج كرسونا كملعكتو تشغارا بفتر لا يهون بيتو الله فكر إيه مالت يأواكي وش ماننت على ما تشون باوق كتر يألا ما تشون جم ممتاتك يمي كريدتنا الله درجات تشون كفا درقو شهد الله أنه لا إله إلا هو بلو كمان قرس مسكرات شو يوكت بالبيتوش كمل أكتوشنا كرسو غارا سلسو أندنت مسكرنا تندي ستوى درجة يا عواكي إنت يمجر رشا درجة ازدي درجة لين من قومه مالت مكنياتو أوكت درجة ونتكتلو ميمة عكونا على موني على مواسا كاتو هيدت با الله الجالنو منشون الله ندال الرقا هولو راسو ندال الرقا هولو بأوكت يميفة لغوتن درجة وش بوالا من نورات جونالو يوكت درجة وشالو عند سو لمدن وكتنا يميقب بو درجة لمرس يالشالو يوكت مسانا كلو تشاكي من دناشو تاكس تاكس يارغنا تشونو بربو مهال تمن كاتو تشاكي بدم يادامتون كهونا نقرقن بتل راجو هوني تابو هالا لين نامتوان إيه علامة وراسو بمن يدبق جزي من قدون الله ياساكوال يمسكرنا درجة الله اندي ستو يالرقال إيهنن ما برسم مالتنو إيهن درجة تكترو يمي مدعك هنا مالتنو بين نتجمع راكن لمن بينو سووج يمي قبوا يوقات درجة على ما يدرس ما يجلوت وينم أوقات اللمانيات لنا مالا يمي قبوا نقروش من دين ماتش انكد يما جمع راو نقر زيقا سلا أوقات يعلن اي تا راسو يرسس تكاكلا كهونا راسو من يدبت يوقات هيدس سلا أوقات يعلن يتبلا شي تا راسو من لسو انكفاتيو نبنا لازينو سلمنا انا مسلموش بتاريكاتشو يبرك كاتا نجر منش مهوني شارو تلزينو بتاريكا شو انجدي عند النجر يجنبو عند النجر ما فرسك هنا من البات سلمنا على كم مجباتو كارتو ما فرسو بك اربني شالنا قلت انا عرفت عند النجر ابزان يوم يابلاشن كهنا من نعلمو يا شلمات بدك اربني شالنا سلزي اسلمنا ميمات وكاتوش براساتشو على ما تشون ماسا كندي هونو من تأشوف فتاري أشن الله مهونون هيداتو ليدا موسون دا ميردان ماوك أشن وكات راسو مدارشا قبساي هون منقد مهونون السون ودا مودد السون ودا ماوك مياد دارس منقد مهونون الزي مدر لي راسو سنفتر خليفان نتاشنن تاكبلو مازدك انا مسماما تاك أتاشو ملاك توش خليفان نتاشنن اندي كبلو انا اندي أصدقو اندي سمامو يادر رقاشو راسو يسولش كي نفرس تقاري عرقو تسسر مهونو ممكن يا تمو علم آدم الأسماء كلها كاسوك أبوها لا آدم كي نفرس تقار كاسوك أبوها لا ودم الأكتو تشامتتو أهون السيلاتشو نيتكبلوت إهن ميستران ناكم نبر يموكم ميستران ناكم نبر يممار ميستران ناكم نبر اندي هينة تنيا ما ناكو نقري تلاب سفتر كوانا ما يهون عالو جسدو ينيا خليفان ندي ترقاق قطبت كبر يعلو إهن هل درجة اللو مهونون ماوك براسو إهن العالم الردات براسو انكفاتي ونال ليلاو نقر سل آمروح چني اللي نقن الزابي براسو چقر كال لبت الزيقار عان دي انكفات ليهون ابني جلال يا زمنا چن ساينتشتوش يهي يا برين ساينتشتوش سين ناقرو آمرو ميبالو نقر راسو إلاستيك بحاريني اللو يملتط بحاريني اللو اندليلوش نقرو جلالو سووش አእምሯቸው ሚሞላ ይመስላቸዋል ብዙ ነገር ሲሰበስቡ ሚሞላ ይመስላቸውና አይ እኔ በዚህ አእምሮዬን ከመሞላው ሌላ ነገር በሞላ ይሻላል ስለዚህ ለሌላ ነገር ቦታ እንዲኖረኝ እነዚህ ነገሮች ይቅሩብኝ ይሉና ስለ አእምሯቸው ባላቸው ያልተስተካከለ አረዳድ የተነሳ ወቀትን ከላያቸው ሊገድባሉ መልሰው ራሳቸው ላይ እንቅፋት ይሆናሉ የኛ አእምሮ ባወቀ ቁጥር ባሰበና ባሰላሰለ ቁጥር እየተለጠጠ አሁንም የማወቅ አቅሙ እየጨመረ ነው የሚሄደው በነገራችን ላይ
የመማር ጥቅሙ መማር መቻል ነው ነው የሚሉት አሊሞች ሲናገሩ። ምክንያቱም ሰዎች ሲማሩ ከውቀቱ በፊት ቀደሞ የሚማሩት ነገር መማር መቻል ነው። አሁንም ሲማሩ አሁንም መማር መቻል ነው የሚማሩት። አሁንም ሲማሩ አሁንም መማር መቻል ነው የሚማሩት። ይሄ ምን ያሳየናል? ስለ አእምሯችን ያለን እይታ ራሱ ያልተስተካከለ ከሆነ በራሳችን ጊዜ አርቲፊሻል የሆነ ግንብ በእኛና በውቀት መካከል እንድንገነባ ያደርገናል። እናቶቻችን ድሮ ሰዎች ቁጭ ብለው ሲያነቡ አራንተ ልጅ እንዳታብድ ምናምን ይሉ ነበር። አንድ ሁለት ሶስት ፔጅ ሲነበብ ማለት ነው። አእምሯችን እጅግ በጣም እኛ ምን ከምናምነው ነገር በላይ የማሰብ የመያዝና የማሰላሰል አቅም አለው ማለት ነው። እና ተመልካቾቻችን እያወራን ያለ ነው ስለ እውቀት ነው፣ ስለ እውቀት ፍልስፍና ነው። እስልምና ስለ እውቀት ያስቀመጣቸው መነሻዎች ምን ይመስላሉ? የእውቀት መዳረሻው ምንድን ነው? እውቀት ግብ ነው ወይስ ራሱ መንገድ ነው? ወደ ግብ የሚወስደን መንገድ ነው የሚሉ ነገሮችን እያየን ያለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ጠብቁ። ውድ ተመልካቾቻችን ተመልሰን መጥተናል። እያወራን ያለ ነው ስለ እውቀት ነው እያወራን ያለ ነው። እስካሁን ስለ እውቀት ፍልስፍናና ስለ እውቀት ግቦች አውርተናል። ይህ ማለት ግን ስለ አእምሯዊ ብቃት እያወራን ያለ ነው። የአእምሯዊ ብቃት የመጀመሪያው ነገር የሚሆነው እውቀት ነው። እውቀት ስራሱ ምንድነው የሚለውን ነገር ስለ ፍልስፍናው እያየን ያለ ነው። አሁን ደግሞ እስቲ ወደ ጎዳናዎች እውቀቱን ወደ ማግኘት መንገዶች ስንሄድ ያሉ ጎዳናዎች ምን ይመስላሉ? እኛን ወደ ማወቅ የሚያሻግሩ ነገሮች ምን ይመስላሉ? ራሱን ችሎ አሁን እንደ መንገድ የተቀመጠውን እውቀት ደግሞ እስቲ እንዴት ነው የምናገኘው የሚሉ ነገራቶችን ደግሞ መወያየት እንጀምራለን። እስቲ ከአንተ ጀምሮ እንደምሰለ። ያው ብዙ ጊዜ ሰዎች የሚስቱት ሁለት ነጥብ ነው። አንድ ነገር በጣም የከበደህ ጊዜ የመጀመሪያው መመልከት ያለብህ ነገር የኡሱል ፊቅህ አሊሞችም እንደሚሉት ህክሙ ሸይን ፈርዖ ሚን ተሰወሪሂ ነው። የአንድ ነገር ፍርዱ ስለ ጉዳዩ ካለ አመለካከት የሚመነጭ ነው። እዚህ ስለ ጉዳዩ ያለን ምልከታ ምንድን ነው የሚለውን ማስተካከል ነው፣ ቅድም ስናወራበት እንደነበረው ማለት ነው። በመቀጠል የሚመጣው ደግሞ ያንን ነገር ወደ ህይወታችን ለማምጣት የምንጠቀምበት መንገድና ለእኛ ለእሱ ጉዳዩ ያለን ዝግጅት ምንድን ነው የሚለው ሁለተኛና በጣም ወሳኝ ነጥብ ይሆናል። እነዚህ ሁለት ነገሮች ከተሟሉ በሆነ ጉዳዩ ላይ ያለ የብቃት ማነስ መልስ ያገኛል፣ የማይቀር ነገር ነው። ወደ መንገዶቹ እንምጣ። አላሁ አዘ ወጀል ይህንን እውቀት ከእርሱ ማግኘት እንደሚገባ ወይ ምንጩ እሱ እንደሆነ በሚገባ ጠቅሶታል። የእውቀት ሁሉ ምንጭ አላህ ከሆነ ቁል ሁወል ቃድር፣ ሁሉንም ነገር ቻይ የሆነው ጌታ እውቀትን በሚሰጠን ሰዓት እውቀትን ያስተሳሰረው ከቸርነት፣ ከእዝነት፣ ከመተናነስ ጋር ነው። በአጠቃላይ እውቀት ተሳስሮ ቁርአን ላይ የምታገኘው ማለት ነው። እሱን ከማመስገን፣ እሱን ከማምለክ፣ ለእሱ ከመገዛት ጋር ነው። እዚህ የመጀመሪያው ሰው ልጅ የእውቀት ዓላማውን ማስተካከል ይጠበቅበታል። አንዳንድ ሰዎች የዛሬ 10 ዓመት ምን እየተማርክ ነው ብለህ ትጠይቃቸዋለህ። የዛሬ ከ10 ዓመት በኋላም ስታገኛቸው ራሱን የትምህርት ዘርፍ እየተማሩ እንደሆነ ይነግረዋል። እስግራ እስኪገባኝ ድረስ ማለት ነው። ትናንትና የነበረበት የትምህርት ዘርፍ ያ ነው። ምን ማለት ነው ይሄ? ይሄንን የትምህርት ዘርፍ መማር የህይወት ግቡ አድርጎታል ማለት ነው። በመሰረቱ አንድን የእውቀት አንድን የትምህርት ዘርፍ መማር ወይም አንድን የእውቀት ዘርፍ መጎዳኘት ለተወሰነ ጊዜ ወደ ሆነ ቦታ ማሸጋገር የማይችል ከሆነ ያ እውቀት እየገደለ እንጂ ያለማ አይደለም። ካንተ ልናገኝ የሚገባውን እንደ ማህበረሰብ እያሳነሰብን ያለው። ሁለተኛው ገጽታ ደግሞ ዑመር ኢብኑ ኸጣብ እንደሚሉት በአንድ ነገር ላይ ያለ ጉዳት በጣም ረጅም ጊዜ በሽታ ይዞት ወይም ረጅም ጊዜ ህመም ላይ ወይም ረጅም ጊዜ ችግር ላይ ያለ ሰው ከተመለከት ይላሉ፣ ወይ ችግሩ ያለው ከችግሩ ነው ወይ ችግሩ ያለው ከሰውየው ነው። ተግባብተናል። ወይ ችግሩ ያለው ከችግሩ ነው ማለት ራሱ እውቀቱ ራሱ ችግር ሆኖበታል ማለት ነው። ተግባብተናል አይደል? ለዓላማ እየተማረው ስላልሆነ ወደ ሆነ ነገር እያሸጋገረው ስላልሆነ ይሄ እውቀት ለሱ አይጠቅመው። ሁለተኛው አንተ አልገባህም ማለት ነው። ስለዚህ አንተ ወደሚመጥንህ ወደምታውቀው የበለጠ ወደምታበረክትበት ነገር መሸጋገር አለብህ። የመጀመሪያው ይሄ ነው። ሁለተኛው ነገር ይህ እውቀት የሚገኘው በመተናነስ ነው። ኢማም ሻፊዒ እንደሚሉ ማለት ነው፣ በእውቀት ጥላ ስር ሰዓታትን መሰበር ያልቻለ ሰው በጃሂልያ ጥላ ስር እድሜውን ሙሉ ይሰብራል የሚሉት
بوطاتنت وقت اوقات يالفو سو برغد يسو موطال فكبر عليه اربع تكبيرات اربع تكبيره بلا كبره لمندنو يهنن يالوبت ميلو نغير بميجبا من ناستول كهونه ودي اوقات يمدرك غزو اجيك بطام متنانسنا كبارت اجست يمليك بارغنس ሁሉን ነገር ይችላልው ሁሉን ነገር ማድረግ ይችላልው ሁሉን ነገር የበላይ ነኝ እዚህ ደረጃ ላይ ደርሳለሁ ከሚል ስሜት ተነስተህ የምታደርገው ከሆነ አላሁ አዘ ወጀል ያንን ውቀት ይነፍጋል አንድ حرف ያስተማረህ መምህር ያንተ በዛ حرف የበላይ ነው አንድ ፊደል ያስተማረህ ሰው ላንተ በዛ የበላይ ነው አንድ ፊደል ያስተማረህ ሰው በዛ ጉዳይ ላንተ የበላይ ነው አዋቂ ነው አስተማሪ ነው ይሄንን ከመቀበል ይጀምራል ከዛ በመቀጠል መማራው ውቀት በጣም ከባድ ነገር ነው ብሎ ከማመን ይጀምራል በነገራችን ላይ በጣም ወተደይን የመስጂድ ልጆች የምንላቸው ሰዎች ለምንድን ነው ትምርት ቤት የሚገቡበት ሰዓት በትምርት ቤት ሀያታቸው የሚገባቸውን ነጥብ የማያመጡት የሚገባቸው ደረጃ ላይ የማይደርሱት ሁሉንም አማን النظر ተመልከት እስቲ በደንብ በጥልቀት ተመልከት ምን ያረግልኛል ይላል የዱንያ ወቀት ምን ያረጋልኛል ነው ይጠቅመኛል ማለት ነው መልሳቸው ባጠቃላይ ነው በእርግጥ ይፈሻል ነው ውድቀት ነው ክስረት ነው ክሽፈት ምን እንደሆነ ይሄን ነው በመሰረቱ ይህ ስሜታቸው ውስጣቸው ላይ ያሳደረው ስሜት ማለት ነው የመናቅ ስሜት ስለነበረ ማለት ነው በመናቅ የገባህበት የውቀት ዘርፍ ትነፈጋለህ እንጂ አታገኘው እነሱ በመተናነስ የገቡለት የውቀት ዘርፍ ፍቅህ ስለሆነ حديث سلاونا منامن سلاونا يعني يوقت زرف سيستو تملكت على قلت سمارلم هل قزي تنانسة أكبرك ويقبها بثني يوقت زرف الله ينفك وأن ليس للإنسان إلا ما سعان دنيا لا يسويه آخرا من الدنيا لا يميستو يسرعون يأكل يتقوازب بثني يأكل ينبي صلى الله عليه وسلم منا يجبريل انقلينة عليه السلام قلني ستة ملكت جبريل اندزا جمقواتشو بجنكت وسط ያዘው ሲላችሁ የነበረው ይሄ ቦታ እጅግ በጣም ከፍተኛ ትዕግስት ከፍተኛ ልፋት ከፍተኛ ብቃትን የሚጠይቅ ስለሆነ ነው እነዚህ ሶስት ነገራቶች መምጣት ይገባቸዋል ብዬ አምናለሁ ከዚህ በተጨማሪ አንዱ ዋናው ነገር እንግዲህ ወደ ውቀት በመናደርገው ጉዞ ከመያገለግሉን መሳሪያዎች ውስጥ ዋናው ምንድነው የሚለውን ስናወራ አንዱ መጀመሪያ ግቦቹ ላይ አይናችንን በደንብ መጣን ነው ግቦቹ በገዘፉ ቁጥር የግቦቹ ግዝፈት እንደምናቀው ነው ያአላህ ፊት ነው የሱ ዴታ ነው ያህደሩል አኺራ አኺራን መፍራት ነው ወደ ጀነት መጓዝ ነው ብርሃናማ ህይወት መምራት ነው እነዚህ ጎሎች ላይ አይናችንን ሁሉ ይመጣል ወይም ሐሳባችን ከነዚህ ግቦች ጋር አለማራራቅ የመጀመሪያው ወደ ዕውቀት በሚደረገው ጉዞ ውስጥ ትልቁን ድርሻ ይዛል ስለዚህ ወጣቶች ወንድሞቻችንም እህቶቻችንም ሁሉ መጀመሪያ ይሄን ነገር በአእምሯቸው በጥልቀት ሊያሰላስሉ ይገባል። የሰው ልጅ በተፈጥሮ ዛንጊ ነው ይዘነጋል። ግን ሁሌ ማሰብ ያለባቸው ዕውቀትና ዓለማውቅ ማወቅና ዓለማውቅ ልክ የጨለማና የብርሃን ያክል ልዩነት ያላቸው መሆኑን ማወቅ ነው። ይሄ ወደ ዕውቀት በሚደረግ ጉዞ ውስጥ ትልቁ ዋንኛው መንገድ ሆኖ ሊያገለግል ይችላል። ሌላው ኢስላም ራሱ ዓሊሞች ሲናገሩ የመቃሲድ ሸሪዓ ዓሊሞች ሲናገሩ ኢስላም የመጣው የሆኑ ነገራቶችን ለመጠበቅ ነው የሆኑ ኢንቴንሽኖች አሉት አላማዎች አሉት ወይ መቃሲድ ሸሪዓ ወይ ኦል መቃሪስ መቃሲድ الاسلام ለነላቸው እንችላለን የሸሪዓና የኢስላም ኢንቴንሽኖች አላማዎች ምንድናቸው ስንል ዓሊሞች ከዘረዘሯቸው ውስጥ አንዱ አቅልን መጠበቅ ነው የሰው ልጅ አእምሮ መጠበቅ ነው ስለ አእምሮ ብዙ ቦታ አውርቷል ኢተቁኒ ያ ኡሊል አልባብ ይላል እነዛ የአእምሮ ያስተውሉት ባለቤቶች ወይ ፍሩኝ ይላል انما يتذكر اولو الالباب الا انذا يلبونا يستولوت بالبيتوچ بزي نجر يتواصلو كمتنيات ويك ينسالو يلنا ايهن ياكل اقمالو وقت معناتنا سلازي اسلام يمطاو عندو يسو لج امرو لمطبقنا يسو لج امرو مطبق معنات من معناتنو ميلو ملاش يسطوت اندياسب مردات اندياسلاسل مردات لك برت اندميزغه هولو يسو لج امرو يزغال ማስተብ ካቆመ ከውቀት ከራቀ ማሰላሰል ከናፈቀው ልክ እንደ ብረት ይዝጋል ሁለተኛ ይሄንን ማወቅ አለባቸው ሰዎች ማለት ነው ኢስላም ራሱ ሊጠብቀው የመጣው ነገር አንዱ አላማው የሰው ልጅ አእምሮ ሆኖ እንዲቆይ ማረግ ነው እንዳይዝግ ማረግ የኢስላም አላማ ነው
ሁለተኛ ይሄ ማለት ነው ግቦቹ ላይ አይንም መጣል የመጀመሪያው ነው ሁለተኛ ይሄ ሶስተኛው ደግሞ በእውቀት ወደ እውቀት በሚደረግ ጉዞ ዲሲፕሊን በጣም ያስፈልጋል ዲሲፕሊን ማለት የጀመርነው ነገር በጀመርንበት ፍጥነትና በጀመርንበት ጥልቀት አስቀጥሎ መጓዝ ማለት ነው የጀመርነው ነገር የመጨረስ አቅም ማለት ነው ይሄ ህመም አለው ይላናል እስልምና ይሄን ሊያረጋግጥልን ገና ሲጀምር መልእክተኛውን በመጭበቅ ጀመረ በማሳመም ጀመረ ትንፋሽ እኮ ሊቆም መስሎኛል እስኪሉ ድረስ ላባቸው እስኪፈስ ድረስ ጨመቃቸው ከዚህም በኋላ በዚህ ዕውቀት ጉዞ ላይ የሚደረጉ ሂደቶች በሙሉ እንዲህ አይነት ኮሚትመንት ይፈልጋሉ ይላል ነው ተመሳሳይ ኮሚትመንት ይፈልጋሉ ሰብር ይፈልጋሉ ይላል ነው ነብያችን ሰለላሁ ዐለይሂ ወሰለም የኢስላም አስተምሮ አወራረዱ ሁሉ ከዲሲፕሊን ጋር የተገናኘ ነው حتى አያዎቹ ራሱ ሲወርዱ ይገርም ዲሲፕሊን ተበቀው ነው የወረዱት አንዳንድ የቁርአን ዓሊሞች ሲናገሩ ምን ይላሉ በመጀመሪያዎቹ የእስላም አመታት ውስጥ የወረዱት የእስልምና የቁርአን አንቀጾች በመጀመሪያ አመታት የወረዱት ማለት ነው ተሰብስበው ሲቆጠሩ 2500 ናቸው ይላሉ በሁለተኛው አመት 500 ነው የጨመሩት ይላሉ 3000 ሆኑ በሶስተኛው አመት 3500 በአራተኛው አመት 4500 ሚገርም በየአመቱ የወረዱ አያዎችን አንድ ላይ እየሰበሰብክ በአመት በአመት ካታጎራይ ስታረግ ይላሉ ከመጨረሻው ድረስ የ500 አንቀጽ ልዩነት ነው ያላቸው ይላሉ ይሄም ያሳየው የቁርአን አወራረድ ራሱ ዲሲፕሊን አለው ነብያችን ሰለላሁ ዐለይሂ ወሰለም ህይወታቸው ዲሲፕሊን አለው ኑሯቸው ዲሲፕሊን አለው የዲሲፕሊን ማጣት እዛም መሮጥ እዚህም መሮጥ የጀመረው ነገር እዚህ ጋር መጣል እዛ ጋር ማሽቀንጠር ይሄ ነገር ትልቁ ወደ ዕውቀት የሚደረግ ጉዞ ላይ ትልቅ እንቅፋት ሆኗል ነብያችን ሰለላሁ ዐለይሂ ወሰለም የሚያደርጉት ኮፍያና የሚያደርጉት አማማ ሳይቀር ስም አለው ለሽምግልና ሲሄዱ የሚያደርጉት ልብስ አለ ወደ መስጂድ ሲሄዱ የሚያደርጉት ልብስ አለ ቤት ውስጥ ሲቀመጡ የሚያደርጉት ልብስ አለ በከለር በአይነት እንኳን ይለያያል መስጂድ ውስጥ ነብያችን ከሰዎች ጋር ባላቸው ኮሙኒኬሽን የሚቀመጡበት ቦታ ይለያያል ሶስት ቋሚዎች አሉ የነብዩ መስጂድ ውስጥ ይላሉ ከሶስቱ ቋሚዎች አንዱ ጋር ሲቀመጡ ሰሃቦች ከውጪ የመጣ እንግዳ ያስተናግዱ ነው ይላሉ ሄደው ያናግሯቸው ምክንያቱም መልእክተኛው ከውጪ የመጣ እንግዳ ሊያናግሩ ቢሆን እንጂ እዛ ቦታ ላይ አይቀመጡ ሁለተኛው ምሰሶ ጋር ሲቀመጡ የናንተን ችግር ለመፍታት ዝግጁ ነኝ ችግር ያለበት መጥቶ ያናግረኝ ይላሉ ነው ለከዛ ቦታ ሲቀመጡ መልእክተኛው ሰሃቦች በቃ ጉዳይ ላወያቸው ይሉና ይሄዳሉ ሶስተኛው ምሰሶ ጋር መልእክተኛው ሲሄዱ ማንንም አይጠጋቸው ነበር ምክንያቱም ያ ምሰሶ መደገፍ ወይ የሚጠቀሙት ስለራሳቸው በጥልቀት ለማሰላሰል ሜዲቴት ለማድረግ ነው ስለዚህ ህይወታቸው እንዲህ በዲሲፕሊን የተሞላ ይሄን ለሰሃቦች ተናግረው አይደለም ሰሃቦች ግን ከተደጋጋሚነቱና ዲሲፕሊን እንዳለው ከመወቃቸው ጋር ተረስተዋቸዋል አይ ይሄም ሶስቱን የተደገፉት ዛሬ ማንንም ሰው እንዳይራብሻቸው ይባላል ቁጭ ብሎ ረጅም ሰዓት ይመሰጣሉ ያሰላስላሉ እዛ ጋር ሲሄዱ ይከቧቸዋል እዛ ጋር ሲሄዱ እንግዳ እንደሚመጣ ያቃሉ እንግዶች አሉ ማለት ነው ስለዚህ አንረብሽም ይላሉና የመልእክተኛው ህይወት የቁርአን አወራረድ በአጠቃላይ ከዲሲፕሊን ጋር የተገናኘ ሆኖ በእኛ ህይወት ውስጥ ዲሲፕሊን መጥፋቱ የጀመርነው ነገር መጨረስ ማስቀጠል መጥፋቱ አንዱ እንቅፋት ሆኗል ይሄን ዲሲፕሊን ወደ ህይወታችን ስንመልሰው ወደ ዕውቀት የምናደርገውን ጉዞ እንደ ሶስተኛ አጋዥ ኃይል ሆኖ ሊቀርብ ይችላል እዚሁ ጋር እንደ ታሪካዊ ምሳሌ የምታመጣው በሰይድና ሙሳና ሰይድና ኸደር መካከል የነበረውን ሂደት በሚገባ ይገልጸዋል ይሄ እንትን قال له موسى هل اتبعك الا ان تعلمني مما علمت رشدا ልታሳውቀኝ ፈልጋለሁ አንተ ካወቀው ቀን ልታሳውቀኝና ቀናው መንገድ እንድትመራኝ ፈልጋለሁ قال ምን ድረበርሳቸው ይመለሱልኝ ሰብ አችልም በቃ አትታገሰኝ ይቅርብ ትዕግስት ያስፈልገዋል ልፋት አለው ምን ይሄድበት ስነ ስርዓት አለው አጥያቂ ስነ ስርዓት አለው ከኔ ጋር ስትመጣ ማለት ያለብህ ነገር አለ قال انك لن تستطيع معي الصبر በቃ ከኔ ጋር ቀጥለህ በዚህ የውቀት ሂደት ውስጥ ይሄን ያህል መጓዝ አትችልም አንድ ድል ግን ስጠኝ የሳቸው መልስ ነበር አንድ ድል ስጠኝ ምን ለማለት ፈልገን ነው እዚህ ጋር አሁን ዲሲፕሊን ከምንለው ውጪ እዚህ ውስጥ እዚህ የቁርአን ሂደት ውስጥ የሚያስተምረው አንድ በጣም ትልቅ ቁም ነገር አለ መታገስ የምንለው እኛ በእርግጥ እውቀትን በማግኘት ሂደት ላይ መታገስ ጭምር ነው ይሄ ማለት እውቀት ውጣ ውረድ አለው መነሳት አለው መውደቅ አለው ዛሬ መልካም ነገር ልታገኝ ትችላለህ ነገ መልካም ነገር ላታገኝ ትችላለህ ዛሬ ከደና ሰው ጋር ልትማር ትችላለህ ነገ ደና ከማትለው ሰው ጋር ልትማር ትችላለህ ግልጽ ነው አይደል እሳቸውን ተመልከት አንድ ድል ስጠኝ አሉ ከዛ ያንን ጉላን በገደለው ሰዓት እንዴት ተገላለህ አሉት
አላልኩም ነበር አትችልም ከኔ ጋር መታገስ አስቲ አንድ ድል እንደገና አስጠኝና ዑዝሬን ጨርሰልኝ ይሄ ሂደት ምንድነው የሚያሳየው መውጣት መውረድ አለው እንኳን እኛ አይደለም ሰይድና ሙሳ አለይሂ ሰላም እንኳን ምን ሆነዋል በዚህ ሂደት ውስጥ መውደቅና መነሳት ውስጥ አልፈዋል መውደቅና መነሳቱ እኛን ወደ ኋላ ሊያሸሸን አይገባም ዛሬ የደረስክበት የውቀት ደረጃ ነገ ትላልቆች የደረሱበት የውቀት ደረጃ እንድትመለከት ሊያደርግ ይገባል እንጂ ማነስህን ሊያሳይ አይገባም መተናነሱ እንዳለ ሆኖ በመናገኝበት ጊዜ ወቀት ላይ መተናነሱ እንዳለ ሆኖ ነገር ግን አንተ ወደ ኋላ ሊያቆረቁዘ ሊጎትታ ይገባል ሁሌ መመልከት ያለብህ ሁለተኛው ወቀት ለማግኘት የሄድበት የምችለው መንገድ ምን ያህል የብርሃናማ ነው ምን ያህል የተመቸ ነው የሚለው ነው መመልከት ያለብህ ሁሌ አላማችንን ነው መመልከት ያለብህ ግባችንን ነው መመልከት ያለብህ እሳቸው ይሄንን ነገር የሚያዩት አንድ ድርሰተኝ ለምን አንድ ድርስ ዲሳላቸው ይጠይቃሉ ምክንያቱም ያን ወቀት ማግኘትና አለማግኘት በሳቸው ህይወት ላይ ሊፈጠር የሚችለውን ትርጉም ያቃሉ ምንድነው ምን ማዑልምተ ሩሽዳ ነው ሩሽድ ነው ቅናቻ ነው ቀጥተኛው መንገድ መመራት ነው ግልጽ አይደል ወደ አላህ መቅረብ ነው ከአላህ ጋር መገናኘት ነው ይሄንን ስለሚያውቁ እንግዲህ እዚህ ጋር መጀመሪያ ላይ ተነጋገርናቸው ነገሮች አሉ ዕቀት አላማ አለው ብለናል አንዱ ትልቁ ወደ ዕቀት በመናደርገው ሂደት ውስጥ ሊረዳን የሚችለው አንዱ መንገድ ራሳችንን አሳልፈን መስጠት ነው القران راسه من الى الذين يستمعون القول فيتبعون احسنه الى من مالتنا تلقى بنن جبتن بتال علامهون كن سلمناك ملكامون المرطالن كوست نچوچو انديجينيتينج يور سيلف يلالو راسن باوقت غور فاطلقلق يلالو كذا وسط يونه نجر هونه توت الله يلالو انيا منم اوقت ساينورال راساچنن يوقت منجدوچن ممرط نجمرالن ወደዚህ ወደዚህ ሼፕ ያርግን በእኛና በእውቀት መካከል ምን ገነባው አርቲፊሻል ግንባ አለ ይሄ ነገር ሊፈርስ የሚችለው መጀመሪያ የቁርአንን አስተምሮ ስንረዳ ቁርአን እውቀት በሙሉ ወደ አላህ ያቀርባሃል ሚያሳውቀህ እሱ ነው እንድታቂ ረዳህ እሱ ነው ካለማውቀው ደግሞ ቅን የመጣው ያለ ጌታ አላማውን ያሳውቀህ ጌታ መልሶ እንደገና الذين يستمعون القول فيتبعون احسن الى ራሳቸውን ጎርፍ ውስጥ ይከታሉ የውቀት ባህር ውስጥ ይሰምጣሉ መልካም መልካሙን ይመርጣሉ ራሳቸውን ይሰራሉ ይላል በዚህ ሂደት ውስጥ ቀደም እንዳልነው ሰብር ያስፈልጋል መታገስ ይፈልጋል ይሄ ከሌለ ይጀመራል ይቋረጣል ስንቶቻችን ነን የጀመርናቸው መጻፍቶች ሁለተኛው አራተኛው አስረኛው ፔጅ ላይ ያቋረጥም እንቶ ስንቶቻችን ነን የጀመርነው መጻፍ በጀመርንበት የመነሳሳትና የፍላጎት መንፈስ ምን ጨርሰው ዛሬ ላይ ሰዎች ከእውቀት ርቀዋል በተለያየ ጀነራሊ በሚሰማቸው ሌክቸሮች ራሳቸውን አቃቅተዋል ቁጭ ብለው ታግሰው ማንበብ ማዳመጥ ትላንትናና ዛሬ መካከለ ያለው ልዩነታቸው መገምገም ተስኗቸዋል ነብያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት ሁለቱ ቀናቶች እኩል የሆኑበት فقد خسر አሉ ومن استوى يومه فهو فقد خسر አሉ በርግጥም خسሯል ሁለቱ ቀናቶች እኩል የሆኑበት ከስሯል እያሉ ነው ዛሬ ላይ የ24 ሰዓት ጉዞ ሂደታችን ከትላንትና የጨመረልን ምን ነገር አለ ብለን ራሳችን አለመገምገማችን ትልቁ እንቅፋት ሆኖ ሳለ ይሄንን ሂሳብ ማረክ ስንጀምር አንድ ስቴፕ ወደ ዕውቀት የሚያዳርሰን መንገድ መከተል እንችላለን እዚሁ ጋር በተጨማሪነት ልገልጸው የምፈልገው ነጥብ ተመልካቾቻችን በደንብ እንዲገባቸው ዕውቀትን በመፈለግ ሂደት ላይ ደረጃ የሚባል ነገር አለ ከአንድ ዕውቀት ወደ አንድ እርከን መሸጋገር የሚባል ነገር አለ ዛሬ ላይ የዕውቀት ረሃብተኞች ሆነን የተጠቃን ያለንበት ዋንኛው ችግራችንም አንድ ሰው ከአንደኛ ክፍል አስራሁለተኛ ክፍል መዝለሉ ነው በአንደኛ ክፍልና በአስራሁለተኛ ክፍል መካከል ያሉትን የዕውቀት ደረጃዎች አለማወቁ በአንደኛና በአስራሁለተኛ ክፍል መካከል ያለውን ግንኙነት እንዳያውቅ ያደርገዋል ከአስራሁለተኛ ክፍል ወደሚቀጥለው የትምህርት ሂደት ለመሸጋገር በሚያደርገው ሂደት ላይ የሚኖረውን የዕውቀት መሸጋገር ከፍተኛ ተጽዕኖ ያሳድርበታል ይህ በሙሉ ንቀት ነው ዕውቀትን የምናገኘው ዕውቀት የመናቅ መንፈስ ውስጣችን ስላለ ነው በጣም ቀላል ኤግዛምፕል ማስረዳት እንችላለን አንድ ሰው የሚማራቸው ትምህርቶች በእስላማዊ የትምህርት ዘርፍ ላይ እጅግ በጣም ብዙ ርከኖች አሉ ዑለማዎቻችን አዋቂዎቻችን የተማሩበት የዕውቀት ዘርፍ ማለት ነው ነገር ግን በዚህ ዘርፍ ውስጥ እኛ በሚንጓዝበት ሰዓት የምንከተለው ሂደት እጅግ በጣም የሚያሳፍር ነው ከተናንሽ አንድና ሁለት ገጽ ከሆነ 16 እና 20 ገጽ ከሆነ ቀራጥ እስኪታቦች ሰውየው ዘሎ ብሉግን መራብ ይቀራል ይህ በራሱ በሱና በእውቀቱ መካከል ያለውን ጋር እጅግ በጣም ከፍተኛ ሂደት ያስከትልበታል ይህ ሰው ነገ ለፈቷ ይቀመጣል መድረክ ላይ ይወጣል በዚህ ሂደት ውስጥ ምን ይፈጠርበታል ሁለት ነገሮችን የማገናኘት ሂደት እጅግ በጣም ይከብደዋል
ስለዚህ የእውቀት ሂደታችን ደረጃውን የተበቀ ካሪኩለምን ያስኬደ ምንድነው ማንበብ ያለብን ምንድነው ማወቅ ያለብን ምንድን ደረጃ ላይ ነው መድረስ ያለብን የሚለው ነገር ያገናዘበ ሊሆን ይገባል። እውቀትን የመክተት እውቀትን የማውጣት ብቻ ሊሆን አይገባም። የፎርማት የደሊት ሂደት ሊሆን አይገባም። ፕሮሰሰርን የመገንባት አንድ ነገር የማስተባበር ሂደት የመገንባት ሊሆን ይገባል። አለበለዚያ እውቀታችን ስርዓቱን ፈሩን ይለቃል የምንጠቀምበትን ነገር እያጣን የምንሄድ ይሆናል። ወደ ተመርካቾቻችን እስካሁን سنነጋገር የነበር ነው የለውጥ ጉዞ በተሰኘው ፕሮግራማችን ላይ ያለውን የእውቀትን በእውቀት ራስን የማብቃት ሂደት ምን መምሰል አለበት የሚለው ነው። አሁን በእውቀት ራስን የማብቃት ሂደት እውቀት ምንድነው ከሚለው ይጀምራል። እውቀት ከአላህ ዘንድ የመጣ ታላቅ ንብረት ነው። እርሱ የማለበት እርሱ የቀናቸውን መንገድ እንደሚያመላክተን ያሳየበት ያወቁትን ሰዎች ደግሞ ነጥሎ አውጥቶ ከእርሱ ጋር ምስክርነት ያሰጠበት ወደ ጀነት መምሪያ መንገድ ነው ያለውን ታላቅ መንገድ ነው። ይህን እውቀት በቀላሉ የምናገኘው አይደለም። የራስ የሆኑ መንገዶች አሉ። ከነዚህ መንገዶች መካከል አላማችንን መለየት ነው። አላማችን እውቀት ራሱ አላማ አይደለም። እውቀት ራሱ ግብ አይደለም፣ መዳረሻ መንገድ እንጂ። ሁሌም አላማዎቻችንን በምንመለከትበት ጊዜ ወዴት እንደምንጓዝ ያሳየናል። እውቀታችን እንዴት ነው የሚያዘው የሚለው ነገር ግቦቻችንን ከማስተካከል እንጀምር። ከዚያም በመቀጠል ትዕግስት፣ ልፋት፣ በትዕግስት ውስጥ የሚደረጉ በደረጃ የተገነቡ እውቀቶችን እንያዝ። ከዛም በተጨማሪ ደግሞ በሌሎች ዘንድ ደርሰን በመንማርበት ጊዜ በፍጹም መተናነስ እንማር ዘንዳ የዛሬው መልእክታችን ነው። በዛሬው ለውጥ ጉዞ ፕሮግራማችን ራስን ማብቃት በእውቀት ወይም አእምሮአዊ ብቃትን ማሳደግ የሚለውን እዚህ ድረስ ከተነጋገርን የሚበቃ ይሆናል ብለን ወሰነናል። በሚቀጥለው ሳምንት መንፈሳዊ ብቃትን ማሳደግ የሚለው ርዕስ ጋር የምንገናኝ ይሆናል። እስከዚያው ነትሩኩም ፊ አማኒላህ ዐዘ ወጀል ያአላህ ሰላም እዝነትና ጥበቃ ይላያችሁ ይያለን በዱዓችሁ አትርሱን። ፈሰላሙላህ ዐለይኩም ወራህመቱ ተዓላ ወበረካቱ።